የኢትዮጵያ ብሔራዊ ምርጫ ቦርድ የቀሩት 30 የምርጫ ክልል ሰነዶች ወደ ማዕከል መግባታቸውን ይፋ አደረገ። የቦርዱ የኮሙኒኬሽን ኃላፊ ሶሊያና ሽመልስ በ6ተኛው አጠቃላይ ምርጫ ከዚህ ቀደም ያልተካተቱ የመጨረሻዎቹ 30 የምርጫ ክልል ሰነዶች ወደ ቦርዱ መግባታቸውን ገልጸዋል። በሌላ በኩል ቦርዱ ከፖለቲካ ፓርቲዎች የቀረቡ አቤቱታዎችን ያስተናገደ እንደሚገኝ በሰጡት ጋዜጣዊ መግለጫ ተናግሯል። አብይፍቃዱ ዝርዝር አላት። የኢትዮጵያ ብሔራዊ ምርጫ ቦርድ በ6ተኛው አጠቃላይ ምርጫ ከዚህ ቀደም ያልተካተቱ የመጨረሻዎቹ 30 የምርጫ ክልሎች ሰነዶች ወደ ማዕከሉ መግባታቸውን በሰጠው ጋዜጣዊ መግለጫ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሙኒኬሽን ኃላፊ ሶሊያና ሽመልስ እንደተናገሩት ከሁሉም የምርጫ ክልሎች ውጤቶች ወደ ማዕከሉ ገብተዋል። አቤቱታዎች በተለይ በድምጽ አሰጣጥ ሂደት ላይ የድምጽ መስጫ ቀን፣ የድምጽ መስጫ ውጤት ቆጠራ እንዲሁም ድመራ ጋር የተገናኙና ከድምጽ አስተጣት ሂደት ጋር በአጠቃላይ ደግሞ ከፕሮሰሱ ጋር የተገናኙ አቤቱታዎች ካሉ ብለን አቤቱታዎች ስንወስድ እንደነበረ ታስታውሳላችሁ። የቁጥር ለውጥ የለንም። የፖለቲካ ፓርቲዎች ባለፈው 30 ነበሩ መሰለኝ፣ 31 የፖለቲካ ፓርቲዎች አቤቱ አስገብተዋል። ከ46ቱ 7 የግል እጩ ተወዳዳሪዎች አቤቱ አስገብተዋል። እንግዲህ አሁን የአቤቱታ ሂደቱን ትንሽ እንደገና ለማየት ያህል የመጀመሪያ የነበረን ምንድነው፣ አቤቱታዎቹን የድምጽ መስጫ ቀለት በተለያየ መልኩ ስንጠቀምባቸው ቆይተን ነበረ። በቴክስት ሜሴጅ የደረሰ አለ፣ በስልክ ደወላ ደውለው ሰዎች በድምጽ ያቀርቡት አለ፣ በጽሁፍ በእለቱ እያላኩ ሲያቀርቡት የነበረው አለ። ስለዚህ ግን በኋላ ላይ አቤቱታውን ስንጨርስ ምንድን ነበር ያየ ነው፣ እንደምታስታውሱት እነዚህ አቤቱታዎች በጣም በተቆራረጠ መልኩ ስለቀረቡ ቦርዱ አጠቃላይ አንድ ላይ አድርጎ በተለይ ከምርጫ ጋር የተገናኙ ትልልቅ ውሳኔዎችን ለመስጠት አቤቱታዎቹን በትክክል በተደራጀ መልኩ ማግኘት አለብኝ ብሎ ከፖለቲካ ፓርቲዎች ጋር ውይይት አድርጎ ነበረ። ስለዚህ በዛ ውይይት ላይ በምን አይነት መልኩ እነዚህ አቤቱታዎች መቅረብ እንዳለባቸው፣ መስፈርታቸው ምን እንደሆነ፣ ምን ምን ነገሮች መያዝና ማሟላት እንዳለባቸው ተደጋጋሚ ጥያቄዎች ምን ነው ማብራሪያዎችን ሰጥቶ ከፓርቲዎች ጋር ለዛ ደግሞ ድጋፍ የሚያደርጉ የህግ ባለሙያዎችንም ደግሞ አዘጋጅቶ ነበር እንደምታስታውሱት ማለት ነው። ስለዚህ ወደ 30 የሚጠጉ የህግ ባለሙያዎች ከሶስት ቡድኖች ሆነው በተለያየ ደረጃ መጀመሪያ ከፓርቲዎች የሚወጡት አቤቱታዎች ማካተት ያለባቸውና ማካተት የሌለባቸውን ነገር ምንድን ነው፣ ምን ምን ነገሮችን መያዝ አለባቸው የሚለውን ነገር ስታንዳርዳይዝ ማድረግ ወይም በተመሳሳይ ደረጃ ላይ ሁሉም እንዲቀርቡ ማድረግ ስራ ለፖለቲካ ፓርቲዎች ድጋፍ ስናደርግ ቆይተናል። ይሄ እንግዲህ ፓርቲዎች አቤቱታቸውን ይዘው ይመጣሉ። ይሄንን አሟሉበት፣ ይሄኛው መካተት አለበት፣ መያያዝ ያለባቸው ማስረጃዎች እነዚህ ናቸው፣ ፎርማቱና ስታንዳርዱ ደግሞ ይሄ ነው መሆን ያለበት፣ ምክንያቱም የህግ ሰነድ ነው የሚሆነው። ከቦርድ ውሳኔ ያልተስማማ ማንኛውም አካል ደግሞ ያንን የህግ ሰነድ ይዞ ወደ ፍርድ ቤትም ሊሄድ ይችላል። ስለዚህ በዛ ደረጃ ስታንዳርዳይዝ ማድረግ የሚባለው የመጀመሪያው አንደኛው ስራ ስንሰራ የነበረው ነገር ነው። በሌላ በኩል 6ኛ ሀገራዊ ምርጫን በማስመልከት የፖለቲካ ፓርቲዎች ላቀረቡት አቤቱታ በዚህ ሳምንት ምላሽ እንደሚሰጥ ገልጸው 165 የሚጠጉ የምርጫ ክልሎች ላይ አቤቱታ በመቅረቡ ቦርዱ የህግ ባለሙያዎችን በመመደብ የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች ላቀረቡት አቤቱታ የህግ ድጋፍ ማድረጉን ጠቅሰዋል። ስንናገር እንደነበረው ወደ 30 የሚጠጉ ወደ ማዕከል ያልገቡ ከምርጫ ክልሎች የሚመጡ ውጤቶች አልገቡልንም ብለን ነበር። ለመጨረሻ ጊዜ የተገናኘን ወቅት ባለፈው ሳምንት ሁሉም ገብተዋል አሁን ወደ ማዕከል። ስለዚህ ከየትኛው ምርጫ ክልል የምንጠብቀው የውጤት ሰነድ የለም፣ ሁሉም እጃችን ላይ ናቸው። በተወሰነ ደረጃ አንዳንዶቹ በውጤት ማረጋገጥ ወቅት ስንከፍታቸው ወይም አይተን የውጤት ማቀናበሪያ ወይም መደመሪያ የመሳሰሉትን ቅጾች ችግር ያለባቸው ወይም የተረሳ ቅጽ ካለ አሽገው ያመጡት ላይ እሱን እንጠይቃቸዋለን፣ ሄደው ተጨማሪ እንዲያመጡ እናደርጋለን፣ ወይም እዛው ያለ ሌላ የምርጫ ክልል ሰራተኛ እንዲያመጣ እናደርጋለን። እንደዛ አይነት በማረጋገጥ ሂደቱ ውስጥ የጎደሉ ሰነዶችን የማሟላት ጥያቄዎች ካልሆኑ በስተቀረ ወደ ማዕከል ወደኛ መጥቶ ማረጋገጫ ማዕከል ውስጥ ያልገባ የምርጫ ክልል ውጤት የለንም ማለት ነው። ለቦርዱ ከሁሉም የምርጫ ክልሎች ከገቡ ሰነዶች መካከል የደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም ከአማራ ክልል ተወዳድረው አሸናፊ የሆኑትን ፓርቲዎች ለአብነትም ያህል ጠቅሰዋል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልሉ አንጋጫ 2 ነው፣ የክልል ምክር ቤት ነው። የድምጽ መስጫ በክልሉ የተመዘገቡ አጠቃላይ መራጮች ቁጥር 42125 ነው። እንደምታዩት ቶሎ ቶሎ ለማለፍ ሞክራለሁ። የፖለቲካ ፓርቲዎቹን ማየት እንደምትችሉት ስክሪኑ ላይ አራት አሉ። የኢትዮጵያ ሶሻል ዴሞክራሲያዊ ፓርቲ አለ፣ ዴሞክራቲክ ፓርቲ አለ፣ ኢትዮጵያ ዜጎች ለማህበራዊ ፍትህ አለ ፓርቲ አለ፣ ኢትዮጵያ ህዝባዊ አብዮታዊ ፓርቲ አለ፣ ብልጽግና ፓርቲ አለ። አራት እጩዎች ተወዳድረዋል። ከአራቱ እጩዎች መካከል በድምጽ መስጫ ወረቀት ተራ ቁጥር 4 ላይ ያሉት እጩ ዶክተር ቤዛ ተሾመ ጎበና ከብልጽግና ፓርቲ አሸናፊ ሆነዋል ማለት ነው። አሸናፊው እጩ ያገኙት ድምጽ 32162 ነው። ክልሉ አማራ፣ ምርጫ ክልል ሾላ ገበያ፣ በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 90፣
በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 36239 ናቸው። በምርጫ ክልሉ የተመዘገቡ ፓርቲዎች ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ ያርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ፣ የአማራ ብሔራዊ ንቅናቄ፣ እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት ናቸው። ስለዚህ 6 ፓርቲዎች ናቸው ማለት ነው የተወዳደሩት። በደምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት እጩ የሱ ወርቅ ታፈሰ ጎሹ የብልጽግና ፓርቲ እጩ ናቸው። ከፍተኛ ድምጽ ያገኙ እጩ ሆነው አሸንፈዋል። አሸናፊው እጩ ያገኙት ድምጽ 15817 ሲሆን ቀጣዩ ትልቁን ድምጽ ያገኘው 4776 ነው። በአንደኛውና በሁለተኛው በሁለት እጩዎች መካከል ያለው ልዩነት 11041 የድምጽ ልዩነት ነው።